ዛሬ ደግሞ እናቴ መታ ቡና እየቆላው ነው ማለት ነው። እናቴ ኳስ ጨዋታ ልጀምር ነው። አዎ ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ቤተሰቦች ያው የምንገኘው ኳስ ሜዳ ነው። ያው ኳስ ልጫወት እየፈላለገኝ ነው። ባባ ጫወት ኳስ? አረ ተው ተው፣ ትወርቅ ያለ እዛኛው ብገባ ይሻላል። እንግዲህ እንደምታውን የትሬን እየመጣን ነው። አያቴን ሸኝተን አሁን እናቴ ልሸኝ ሄጄ ነው። እናቴ ወደ ቤቷ ሄደች። እስካሁን ከእናቴ ጋር ነበርኩ ማለት ነው። በዛ ጎቹም አለላችሁ። እኛ እኮ አሁን እንትን የለንም፣ ፍቃድ የለንም እኮ የመቀረጽ ነበር። እንዴት የመቀረጽ ፍቃድ ማውጣት አለብን ነበረ? የምንድን የመቀረጽ ፍቃድ? እንዴት የቀረጻ ፍቃድ? እንዴ የቀረጻ ማለት አሁን ለምሳሌ እንደዚህ ቀረጻ ስናካሄድ ፍቃድ ማውጣት አለብን። ፍቃድ ማለት ምንድን ነው? የመቀረጫ ፍቃድ፣ ልክ እንደ ንግድ ፍቃድ ማለት ነው። እኛ ግን አሁን ፍቃድ የለንም። ምን ልቀረጽ? በፊት ፓፓ ይሄን በገዝቼ ድረጂ ረጂ። አዎ ላንተ ያልሆነ ገዝቼ ማለት ነው። ኧረ ምን እና ኳስ ሜዳችን ይሄን ይመስላል። እንግዲህ ኳስ ሜዳችን የማታ መዝናናት ማለት ነው። እና ይሄን ይመስላል። ሞተሮቹ ላይ ሄዳሉ። ሞተር ግዛል ትገዥልኝ ትገዥልኝ ባጃጅ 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 ባጃጅማ አሁን እኛ ሀገር ላይ አሁን ባጃጅ ብዙም አሁን እንደምታየው ነው። በነገራችን ላይ መንገዱ ስላልሰለጠነ ለባጃጅ ራሱ ብዙ አይደለም። ስለዚህ ይቅር። እሺ መንገዱ ሲሰለጥን ይገዛልህ ማለት ነው። እሺ ስትዲፋ ቡር ናት ሰው ስትል ጥቅሉን ሰው ትጠላለች። እግር ባይኖር መሄጃ አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ ወዶችዬ። ዛሬ ደግሞ እናቴ መታ ቡና እየቆላሁ ነው ማለት ነው። ይኸውላችሁ ጅምሰሙ እንዳይጠቁርብኝ የውጭ ነው የምቆላው። በነገራችን ላይ ጅምሰሙ ይጠቁርብኛል ብዬ ማለት ነው። እና እናቴ መታ ቡና እየቆላሁ ነው ከእናቴ ጋር ለመጠጣት ቡና ማለት ነው። ይኸውላችሁ በነገራችን ላይ ባላራግበውም ንፋሱ ያራግበዋል። ንፋሱ
ያራግበው ምን ይባላራግበው ማለት ነው። ሞልቻታለሁኝ። ይኸውላችሁ እንግዲህ ቡና እጣችሁ ይውጣ ምናምን እያልን አሁን ያፈሰስኩት ቡናዬን አብዝቼዋለሁ። ስቆላው አብዝቼ ነው የቆላሁት። አብዝቼ ነው የቆላሁት የጠራራ ቡና ይላችኋል። ደስ ይላል። ቡና እንደዚህ ሲሰራ ምናምን ደስ ይላል እንጂ ቡናዋን ጠጥታ ምናምን ብላ ነበር የመጣችው። ግን እናቴ የመጣችው ያው ኩሽና ምናምን ትናንትና እንደውም ወይኔ ኩሽናሽ ምናምን ብላችሁኝ ነበርና እናቴ መታ ኩሽናን እያዘጋጀችልኝ እንደውም ደግሞ የምጣድ ማስቀመጫዬ ደግሞ በጣም እንትን ነበረ እና እሱን ልሰራራልኝ ነበር የመጣችው ማለት ነው እናቴ። ይኸውላችሁ የተቆላ ይገኛል። በጥሬው ነው የማረገው። በማሽን ስለሆነ የምቆላው ከጥሬውም ቢሆን ያው ማሽኑ እዛው ይወቅበት። እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እይታ ነስቶ ጨለሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶ ብክፉኛ ብትሆን ያልጋ ቁረኛ እግር ባይኖር መሄጃ